ሰላም ሰላም፣ ውድ የሲጂ ሀበሻ ብሌንደር ስሪዲ ቤተሰቦች እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ፓርት 6 እስከ ፓርት 5 ሞዴል ያደረግነው መኪና፣ ፓርት 6 ደግሞ አዲስ ፓርቱን እንሰራዋለን ወይም ሌላ ፓርቱን ሞዴል እናደርገዋለን። በጣም ሲምፕል ነው፣ ብዙ የሚከብድ ነገር አይደለም። ዛሬ ጎማውን ነው ሞዴል የምናደርገው እስከ ፓርት 5። ይህን የምታዩትን ሞዴል ሰርተነዋል። ፓርት 6 ጎማውን ሞዴል አድርገን እንጨርሳለን። ማለትም ሌላ ፓርት 7 ቲቶር ይኖረናል። ነገር ግን ጎማውን ዛሬ ነው ሞዴል የምናደርገው። ከዛ አንድን በመጫን ወደ ፍሮንት እንመጣለን። ከዛ ናምፓዶ ይቅርታ፣ እንዴ ስክሪን ካስቱን ኦን ላድርግላችሁ እና ምነካውን ሾርት ከት ወይም ክሊክ ማድረግበትን የማውዝ ፓርት ለማየት ያመቻችኋል። ስክሪን ካስት ኦን ላድርግላችሁ እና አሁን ለምሳሌ የሰራውን ፓርቲ ይመስላል እና ስለ እነኚህ ነግሬያቸዋለሁ። ስለ ሌየር ዋን፣ ሌየር ቱ፣ ሌየር ስሪ ምናምን ሞዴል ለማድረግ የሚያገለግሉ ፓርት እንትኖች ናቸው፣ ስፔሶች ናቸው። ፍሪ ስፔስ እንደማለት ነው። አሁን ለምሳሌ ራይት ሌፍት ክሊክ ባደረግ እዚህ ጋር አዲስ ሌየሩ ላይ መምጣት እችላለሁ። ከዛ አንድን በመጫን ወደ ፍሮንት መምጣት እችላለሁ። ከዛ ከርሰሯ ችምትያት ከርሰር ትባላለች። ለሷ ቲቶር ሰርች ነበር ፓርቷ ላይ ወይም ፓርቱ ላይ እዛ ላይ ያለውን ቪዲዮ ማየት ትችላላችሁ። አሁን ለምሳሌ ከርሰሯ እዚህ ጋር ክሊክ አድርጊ ባመጣት እዚህ ጋር ከዛ አድ ሚሉ ላይ መጥቼ ወይም ሽፍት ብትጫኑ አድ ሚሉ ሜኑ ይመጣላችኋል። ከዛ ሜሽ የሚላል እዚህ ጋር ከዛዋስ ሲሊንደር የሚላል እዚህ ጋር ሲሊንደርን ሰሌክት በማድረግ ከዛ ምንም ጊዜ ሲሊንደር ሴሌክት አድርጋችሁ በኋላ ማለት ነው ኢዲት እዚህ ጋር አላይን ቱ ቪው ምናምን ጀነሬት ቱ ቪው ምናምን ይላል። ነገር ግን ራይት ክሊክ ማድረግ እዚህ ጋር ወይም ሙቭ በማድረግበት ሰዓት አንዳንዴ ይጠፋል። ቢያንስ ምንም ጊዜ ሲጠቀሙ ጥንቃቄ ማድረግ አለባቸው። አሁን ሳይ አንድን ተጭኜ አላይን ቱ ቪው ብየዋለሁ። ከዛ እዚህ ጋር ካፕ ፊል ታይፕ ይላል። እዚህ ጋር ኢንጎን ነው የሚለው። እዚህ ጋር ከኢንጎን ወደ ናቲንግ የሚለውን እንመጣለን። ከዛ ታብን በመጫን ወደ ኤዲት ሞድ እና ወደ ኦብጀክት ሞድ ሪቨርስ ማድረግ ትችላላችሁ። ከዛ ኤስን በመጫን ስኬል እናደርገዋለን። እንደምታዩት ስኬል ካደረግን በኋላ አሁን ለምሳሌ ያለ ነው ዩዘር ፐርስፔክቲቭ ነን። አንዳንዴ ዙሚን ለማድረግ አንዳንዴ ያስቸግራቸዋል፣ በደንብ አያደርግላችሁም። ነገር ግን አምስትን በመጫን ወደ ዩዘር ኦርቶ መምጣት ትችላላችሁ። በጣም ሲምፕል ነው። እንደምታዩት ኤስን በመጫን ከዛ አሎንግ ዋይ አክሲስ አረንጓዴ ዋይ ነው የምታሳየን። አሎንግ ዋይ አክሲስ ስኬል ዳውን አድርገውና ከዛ እንደምታዩት ወደ ታብን በመጫን ወደ ኤዲት ሞድ መጥቼ እዚህ ጋር ዩቪ ሼዲንግ ኤንድ ዩቪስ የሚላለ እዚህ ጋር ሼዲንግ ኦር ዩቪስ የሚላለ እዚህ ጋር ከዛ ፌስ የሚላለ ከላይ ከሱ ስር ስሙዝ የሚለውን ነካና ስሙዝ እናደርገዋለን። ከዛ አልትን በመጫን ራይት ክሊክ ስናደርግ እዚህ ጋር ይሄኛውን ፓርት ሰሌክት ማድረግ እንችላለን። ስለ ሮቴሽን ፓኒንግ የሰራው ቲቶር አለ፣ እሱን ማየት ትችላላችሁ። ከዛ እዚህ ጋር አልትን ተጭነን ይቅርሳ ቨርቲክስ ሴሌክሽን የለንም፣ ወደ ኤጅ ሴሌክሽን እንምጣና ከዛ ሰሌክት ለማድረግ እና ዲሰሌክት ለማድረግ ይህ የምትጫኑ ዲሰሌክት እና ሰሌክት ማድረግ ትችላላችሁ። ወይም እዚጋ ሰሌክት ላይ መታችሁ ዲሰሌክት ኦር ሰሌክት የሚላል እዚጋ እሱን ክሊክ ማድረግ ትችላላችሁ። ከዛ አልትን በመጫን የኛውን ፓርት ሰሌክት ማድረግ ትችላለሁ። ይሄኛውንም ፓርት አልትን በመጫን ሰሌክት በማድረግበት ሰዓት አንዱ ክሊክ በማድረግበት ሰዓት ሰሌክት ማድረግ ትችላለሁ። አሁን ለምሳሌ ኢን በመጫን ከዛ ኤስን በመጫን እስከተወሰነ ኤክስትሩድ ማድረግ ይችላለሁ። ዜድን ብትጫኑ ወደ ሶሊድ እና ዋይር ፍሬም ሪቨርስ ማድረግ ይችላላችሁ። እዚህ ጋር ለምሳሌ ሶሊድ ከነበረ እዚህ ጋር እንደዚህ ወደዚህ ጋር እዚህ ጋር መታችሁ ዋይር ፍሬም ማድረግ ይችላላችሁ። ወይም ዜድን ብትጫኑ ሾርት ከት ወደ ዋይር ፍሬም እና ወደ ሶሊድ ፍሬም ሪቨርስ ማድረግ ይችላላችሁ። አሁን ለምሳሌ ሶስትን ብጫን ወደ ራይት ኦርቶ ዝም ብዬ በመጣ አሁን ለምሳሌ እንደምታዩ ስኬል ያደረግነው ወደ ውስጥ ገብቷል። ኤስን በመጫን ከእንደገና ዋይን በመጫን እስከተወሰነ እንዲህ ወጣ እንዲልልን ማድረግ እንችላለን ማለት ነው። በጣም ሲምፕል ነው። ቲቶሩ ላይ ደግሞ ያልገባችሁ ፓርት ካለ ብታሳውቁኝ ደግሜ ሰርቼ ላሳያችሁ እንደ ፍቃደኛ ነኝ። እዚህ ጋር ለምሳሌ የውስጠኛውን ስኬል ዳውን አድርገናታል። ከዛ አልትን በመጫን ይሄኛውን ፓርት ሰሌክት እናደርገዋለን። ከእንደገና ይሄኛውን ፓርትንም ሰሌክት እናደርግና ሽፍትን ተጭነን ሽፍትን ሳንለቅ ከዛ ኮንትሮል ቢ እንጫንና ቤቨል ይቅርታ እዚህ ጋር ኮንትሮል ቢ በመጫን ከዛ ሽፍትን ተጭነን እዛው ቀስ አድርገን ቢኤብል ማድረግ እንችላለን። ከዛ ናምፓድዋን ላይ ይቅርታ ኮንትሮል ቢ ከዛ ሽፍትን ተጭነን ሽፍትን ሳንለቅ ከዛ በኋላ ፕላስ የሚለው ላይ ናምፓዱ ላይ ወይም ኪቦርዱ ላይ ፕላስን ብንጫን አንድ ቢኤብል መጨመር እንችላለን። እንደምታዩት እስከተወሰነ ፓርቱ ሰርተነዋል ማለት ነው። ከዛ አንድን በመጫን ወደ ፍሮንት እንምጣና ዜድን ተጭነን ወደ
ዋየር ፍሬም እንመጣለን። ከዛ ምናረጋለን እዚህ ጋር አምስት እንጫና ወደ ኦርቶ ለመምጣት ወደ ሶሊድ ፍሬም እንመጣለን። ከዛ ችኛውን ፓርት ሰሌክት እናደርጋትና ከእንደገና ችኛውን ፓርት ሰሌክት እናደርግ፣ ይቅርታ ኮንትሮል ዜድ አንዱ ለማድረግ ኮንትሮል ዜድ አንዱ ለማድረግ ይጠቅማቸዋል። ከዛ ከእንደገና ዜድ ብለን ወደ ዋየር ፍሬም እንምጣና ኢን ተጭነን ከእንደገና ኤስን በመጫን እስከተወሰነ ይቅርታ ኢን ተጭነን ከዛ ኤስ እንጫናለን። ኢን ተጭነን ከዛ ኤስ እንጫንና እስከተወሰነ ፓርት ስኬል ዳውን እናደርገዋለን። ዜድ ስትጫኑ ወደ ዋየር ፍሬም እና ወደ ሶሊድ ፍሬም መምጣት ትችላላችሁ። ከእንደገና እንደምታዩት ስኬል ዳውን አድርገነዋል። አሁን የሚጠበቅብን እችኛዋ ፊት ለፊት ፍሮንት ሳይድ ያለችዋን እችኛዋን ፓርት አምስት በመጫን ወደ ናምፓ ወደ ዩዘር ኦርቶ መምጣት እንችላለን። እችም አልትን በመጫን እችኛዋን ከኋላ ያለችዋን ትተን እሷን ስኬል ዳውን እያደረገን እናስተካክላታለን። ኤክስሩድ እና ስኬል ዳውን እያደረግን ይህን ተጭነን ከእንደገና ኤስን ስንጫን እስከተወሰነ ስኬል ዳውን ማድረግ እንችላለን። ከእንደገና ኢን ተጭነን ኤስን በመጫን እስከተወሰነ ኤክስሩድ እናስገባትና ኢን ተጭነን ኤስን ተጭነን ከእንደገና ወጣ እናረጋታለን። ከእንደገና ኢን ተጭነን ኤስን በመጫን ስኬል ዳውን ማድረግ እንችላለን ማለት ነው። በጣም ሲምፕል ነው፣ ይህን ያክል የሚያስቸግር ነገር አይደለም። ከዛ እዚህ ጋር ትንሽ እዚህ ጋር ያለችው ፓርት ትንሽ ወጣ እናረጋትና እዚህ ጋር የሚያለችውን አልትን የተጫናችሁ ሰሌክት ማድረግ ትችላላችሁ። በጣም ሲምፕል ነው። ወይም ያልገባችሁ ፓርት ካለ ደግሞ ብታሳውቁኝና ደግሜ ብሰራላችሁ ደስ ይለኛል። ከዛ አልትን በመጫን ችኛዋን ሰሌክት ካደረግን በኋላ ኤፍን በመጫን ፊል ማድረግ እንችላለን ወይም መሙላት እንችላለን። ከዛ አንድን ተጭነን ለምሳሌ ወደ ፍሮንት እንምጣና አሁን ማሳያችሁ በጣም ሲምፕል የሆነ መተድ ነው ካርሞሪ ለማድረግ። አሁን ለምሳሌ ወደ እንትን እንመጣና ወደ ኦብጀክት ሞድ ከኤዲት ሞድ ከእንደገና ምንም ጊዜ አድ ስታደረጉ የተለያዩ ሜሾች ወይም ሲሊንደር ይሁን ወይም ኪዩብ ይሁን የተለያዩ ፓርቶች አድ ስታደረጉ ቢያንስ ወደ ኦብጀክት ሞድ መምጣት አለባችሁ። ከዛ አድ የሚለው ላይ መጥቼ ሜሽ የሚላላ እዚህ ጋር ከዛ ውስጥ ሲሊንደር መርጥና ዙም አውት ላድርገውና ማይነስን በመጫን ናምፐር ላይ ከዛ አላይን ቱ ቪ የሚለውን ጫናለው። ከዛ በኋላ ወደ ላይችን ከፍ ላድርጋትና ቨርቴክስ የሚላል እዚህ ጋር 32 የሚሉ እዚህ ጋር ክሊክ እሱን ነካ አድርጌ ሌፍት ማውዝ ላይ ወይም ፓዱ ላይ ነካ ስታደርጉ ሲመጣላችኋል። ከዛ አምስትን ስትጫኑ ከዛ እንደምታዩት ወደ አምስት ፓርት ይቀይርላችኋል። እዚህ ጋር ግን ካፕ ፊል ታይፕ የሚለውን ወደ ኤንጎን የሚለውን እንቀይረዋለን። እንደምታዩት አምስትን ተጫናችሁ ወደ ትመጣ ትችላላችሁ። እና ይሄን የምታዩትን ሞዴል አምጥተነዋል። ከዛ ምን እናደርጋለን? አንድን በመጫን ወደ ፍሮንት እንምጣና ዜድን ተጭነን ወደ ዋየር ፍሬም እንመጣለን። ከዛ በኋላ ምናደርጋለን እንደምታዩት እዚህ ጋር 1 2 3 4 5 ሳይድ ፓርት ነው። ይሄኛው እንደዛ ነው፣ ግን ሮቴት ማድረግ አለብን። ከዛ በምን ዳይሬክሽን ያለው እዚህ ጋር በአድሎንግ ዋይ አክሲስ ሮቴት እናደርገዋለን። አረንጓዴ የሚታያችው ዋይ አክሲስ ነው። አርን ተጭነን ከዛ ዋይን ተጭነን ከዛ 180 ብናስገባ አድሎንግ ዋይ አክሲስ 180 ዲግሪ ሮቴት ማድረግ እንችላለን። በጣም ሲምፕል ነው። ከዛ የሚጠበቅብን ማድረግ ነው ስኬል ዳውን ማድረግ ብቻ ነው ማለት ነው። አላይን እስኪሆን ድረስ ከኢሜጁ ጋር ወይም በተመሳሳይ ሳይዝ እስኪሆን ድረስ አላይን ወይም ስኬል ዳውን እያደረገን ማመሳሰል አለብን። ከዛ በኋላ የሚጠበቅብን እንደምታዩት አላይን አድርገነዋል። አሁን የሚጠበቅብን ወጣ ወጣ የሚሉ ፓርቶችን ማስተካከል ነው። እዚህ ጋር ግን አንዴ እንትና ለማስተካከል ያክል ችን አልትን ተጭነን ወደ ውስጥ ማስገባት እንችላለን። እዛ ዜድ አድርገን ቼክ አፕ ለማድረግ ኦኬ። ከዛ አሁን የሚጠበቅብን ማለት ነው እዚህ ጋር አምስት ጭነን እንምጣና እዚህ አካባቢ ኤክስ ሩድ አድርገን ትንሽ ሳብ እናደርጋትና ማስተካከል ብቻ የሚጠበቅብን ማለት ነው። እችኛዋን ፓርት ሰሌክት አድርገን አይን በመጫን እስከተወሰነ ኢንሩድ ማድረግ እንችላለን። አይ ማለት ኢንሩድ ማለት ነው፣ ወደ ውስጥ ሳይዙን መቀነስ እንደማለት ነው። ኢን ተጭናችሁ ወይም ከዛ በኋላ ኤስን ተጭናችሁንም ማስተካከል ትችላላችሁ። ለምሳሌ ያክል ይሄኛዋን ራይት ክሊክ አድርጌ ኢን ተጭኜ ከዛ በኋላ ኤስን ብጫን ስኬል ዳውን ማድረግ ይችላለሁ። ካልሆነ ደግሞ አይን ብትጫኑ ማስተካከል ትችላላችሁ። በጣም ቀላል ነው። አይን ስትጫኑ ስኬል ዳውን ማድረግ ትችላላችሁ። ከዛ እዛው ራይት ክሊክ እያደረገን ሽፍትን ተጭነን ሰሌክት እናደርጋቸዋለን፣ እነኝን ሳይዛቸውን ያሳነሰናቸውን ፓርቶች። ከዛ በኋላ እዚህ ጋር ችኛውን ፓርት ክሊክ አድርገን
ኢንዲቪጁዋል ኦሪጂን የሚላለ እሱን ሰሌክት እናደርጋለን። ከዛ አንድን ተጭነን ወደ ፍሮንት ሳይድ መጣና ስለ ፓኒንግ፣ ስለ ዙሚንግ፣ ስለ ሮቴቲንግ የሰራው ቲቶሪያል እሱን ማየት ትችላላችሁ። እዚህ ድን ተጭነን መጣና ኤስን ተጭነን ለምሳሌ ስኬል ዳውን እናደርገዋለን አላይን እስኪያደርግልን ድረስ ከእንትኑ ጋር። ከዛ ኢን ተጭነን እንደምታዩት ኤክስትሩድ ማድረግ እንችላለን ማለት ነው። ከዛ ዜድን ተጭኜ መመለስ እችላለሁ ወደ ሶሊድ ፍሬም። አምስትን ተጭኜ ወደ ኦርቶ ዩዘር ኦርቶ መምጣት እችላለሁ። ከዛ በኋላ እስከተወሰነ ሙቭ ብናደርገው እዚህ ጋር ሰሌክት ያደረግነውን ፓርት ይቅርታ ሰሌክት ያደረግነውን ፓርት ስኬል ዶን ማድረግ እንችላለን። ማስተካከል እንችላለን፣ ወደዛ ሳይዙን ማስተካከል እንችላለን። በጣም ቀላል ነው እና ማሳያችሁ አሰራር በጣም ሲምፕል የሆነ ፓርት አሰራር ነው። ይህን ያክል የሚያስቸግር ነገር አይደለም። ፌስ ሴሌክሽን ላይ ነው ያለ ነው። ከዛ እንደምታዩት ሲምፕሊ ሰሌክት ማድረግ እንችላለን። ፌስ ሴሌክሽን ወይም ቨርቴክስ ሴሌክሽን ላይ ወይም ኢች ሴሌክሽን ላይ በመሆን ማስተካከል እንችላለን። በጣም ቀላል ነው። እንደምታዩት ሲምፕል የሆነ የካር ሞዴል አሰራር ነው ማሳያችሁ። ሴሌክት ለማድረግ ኤልን ብትጫኑ፣ አንዷን ክሊክ አድርጋችሁ ኤልን ብትጫኑ ሁሉንም ሴሌክት ማድረግ ቻላችሁ። ከዛ ስሙዝ ማድረግ ቻላችሁ እዚህ ገጽ። ከዛ አሁን የሚቀረኝ ፓርት ምንድን ነው? የውስጠኛው እዚህ ጋር አንድን በመጫን ወደ ፍሮንት እንምጣና ዜድን በመጫን ወደ ዋየር ፍሬም መጠን የሚጠበቅብን እነኚህ ሰርክሎችን ብቻ ማስቀመጥ ነው ማለት ነው። አድ ብዬ ሜሽ ላይ መጣና ከእንደገና ሲሊንደር ላይ ሰሌክት አድርጋለሁ። ከዛ ሲሊንደሩ ላይ ከዛ አላይን ቱ ቪ የሚላለ እንደምታዩት አራት አምስት ሳይድ ፓርት የሚያሳየን እዚህ ጋር ቨርቴክስ ላይ መጠን 32 ማድረግ እንችላለን። ከዛ ሰርክል ይሆናል። ከዛ ኤስን በመጫን ስኬል ዳውን ማድረግ እንችላለን። በጣም ሲምፕል ነው፣ የሚከብድ ነገር አይደለም። ይቅርታ፣ አሁን ለምሳሌ ስኬል ዳውን ማድረግ እንችላለን። ከዛ በኋላ ዜድን ተጭነን እንደምታያስ ማስተካከል እንችላለን። ከዛ ታብን በመጫን ወደ ኤዲት ሞድ መጣና ስሙዝ እናደርገዋለን። ሼዲንግ ኦር ኢቪስ ላይ መተን ከዛ ይቅርታ እንደገና ሽፍት ዲ በመጫን ራሷን ሰሌክት ያደርግናትን ፓርት ዲፕሊኬት ማድረግ እንችላለን። ከዛ ኤስን በመጫን ስኬል ዶር ማድረግ እንችላለን። ከዛ ሙቭ አድርገን አላይን ማድረግ ብቻ የሚጠበቅብን ማለት ነው። እንደምትት ሲምፕል የሆነ የጉማ ሞዴል ሰርተናል ማለት ነው። እንደገና እዚህ ጋር ኮንትሮል አርን ተጭኚ ሉከት አድ ማድረግ እችላለሁ ከፈለግኩ። ሲምፕል ነው። በጣም ይቅርታ ጉንፋን ስለያዘኝ። አሁን ለምሳሌ እነዚህ ሰሌክት እናደርጋቸው እና አንዷን ሰሌክት እናደርጋለን። ከዛ ሽፍትን ተጭነን ሌሎችንም ራይት ክሊክ እያደረግን ሰሌክት አድርገን ኮንትሮል ጂ ብንጫን አንድ ላይ ጆይን ማድረግ እንችላለን ማለት ነው። ከዛ አንድ ፍሮንት ላይ መተን ሌሎችን ፓርቶች አሁን ለምሳሌ ሽፍትን ተጭነን ሌሎችን ክሊክ በምናደርግበት ሰዓት ማምጣት እንችላለን። ሲምፕል የሆነ የጎማ ሞዴል ነው ሰርች የማሳያችሁ እንደምታዩት እስከ ተወሰነ ኤስን ተጭኚ ከዛ አሎንግ አክሲስ ስኬል ዳውን አድርገው እና ከዛ የሚጠበቅብኝ ሙቭ ማድረግ ብቻ ማለት ነው። እንደምታዩት አላይን አድረግ ነው። ሲምፕል የሆነ ጎማ ሰራን ማለት ነው። በጣም ቀላል ነው። ከዚህ የተሻለ ደግሞ መስራት ትችላላችሁ። ከእናንተ የሚጠበቀው ፕራክቲስ ማድረግ ብቻ ነው። ሽፍት ዲ ብዬ አሁን ለምሳሌ ራሱን ጎማዋን ዲፕሊኬት ማድረግ ትችላለሁ። ሽፍት ዲ በመጫን ዲፕሊኬት ማድረግ ትችላላችሁ። ከእንደገና ሽፍትን ተጭኝችንም ክሊክ አድርጌ ሰባትን በመጫን ወደ ቶፕ ሳይድ ከመጣ በኋላ እዚህ ጋር ለምሳሌ ከኢንዲቪዥዋል ኦሪጅን ወደ ሚዲያን ኦሪጅን ክሊክ እናደርግና ከእንደገና ሽፍት ዲ በመጫን ሁለቱንም ዲፕሊኬት ማድረግ እንችላለን። ምባርገን እዚህ ጋር እናመጣቸውና ከዛ አርን ተጭነን ከእንደገና ዜድን በመጫን 90 ዲግሪ ሮቴት ማድረግ እንችላለን። 90 በመጫን 9ና 0 በመጫን 90 እንትን ማድረግ እንችላለን። ይቅርታ ኮንትሮል ዜድ ላድርግና አርን ተጭነን ዜድን በመጫን 180 ዲግሪ ሮቴት እናደርጋቸዋለን ማለት ነው። እንደምታዩት ሮቴት አድርገናቸዋል። በጣም ሲምፕል ነው። ያልገባችሁ ፓርት ካለ ኮሜንት ላይ ብታሳውቁኝ ደግሜ ላሳያችሁ እችላለሁ። እንደምታዩት አላይን አድርገነዋል እና ሲምፕል የሆነ የካር ሞዴል መስራት ችለናል ማለት ነው። እንደምታዩት ጎማውን እንደምታዩት ሰርተነዋል። በጣም ቀላል ነው። ከዚህ የተሻለ መስራት ትችላላችሁ። ከዚህ የተሻለ መስራት ትችላላችሁ። እንደምታዩት መኪናው ጎማውን ሰርተንለታል ማለት ነው። በቀላል መንገድ ወይም በቀላል ሲስተም
እንዴት መኪና ሞዴል ማድረግ እንደምችሉ ለማሳየት ያክል ነው። እንደምታዩት አሁን ለምሳሌ ይቅርታ፣ ኮንትሮል ዜድ አድርግ ይመልሰውና አሁን እነዚህ ለምሳሌ ማቴሪያላችሁን ብላክ ላድርገውና ራይት ክሊክ እያደረጋችሁ ሽፍትን ተጭናችሁ ከዛ ይሄኛው ራይት ክሊክ ባደረገው ከዛ መጨረሻ ላይ በሩን ሰሊክት አድርገን በኋላ ኮንትሮል ኤል ተጭነን ከዛ የበሩን ማቴሪያል ኮፒ ማድረግ እንችላለን። እንደምታዩት መኪናው ጎማውን እንደዚህ አድርገን በቀላሉ ሰርተነዋል ማለት ነው። በጣም ሲምፕል ነው። ወይም ስሰራው ያልገባችሁ ፓርት ካለ ብታሳውቁኝ ደስ ይለኛል። በሚቀጥለው ቲቶር ደግሞ ፓርት ሰበን ላይ ደግሞ አንድ ፓርቱን እንሰራለን። ቲቶሩም ደስ እንዳላችሁ ተስፋ አደርጋለሁ። እንደምታዩት ሲምፕል የሆነ የካር ሞዴል ሰርተናል። በጣም ቀላል ነው። ከዚህ ደግሞ የተሻለ የሞዴሊንግ መተድ አለ። እሱንም ኮሜንት ላይ ብታሳውቁኝ ላሳያችሁ እችላለሁ። እንደምታዩት በጣም ቀላል ነው። ከእናንተ የሚጠበቀው ፕራክቲስ ብቻ ነው። የዛሬ ቲቶሪ ይሄን ይመስል ነበር። በሌላ ቲቶር ወይም ፓርት ሰቨን ቲቶር ላይ